ሰላም ቤተሰብ ኤሚንቲ ነኝ። ዛሬ የሰፕላይ ኤንድ ዲማንድ ስትራቴጂ እንዴት አድርጋችሁ በኦክሽን ማርኬት ቲዮሪ ቡስት ማድረግ እንደምትችሉና ስፔሻል የሆነ ኤጅ እንደሚኖራችሁ ላሳያችሁ ነው። ሶ አሁን ጀነራሊ ባለው የሰፕላይ ዲማንድ ስትራቴጂ ዴፊኒሽን ሰፕላይ ሲሆን ማሲቭ የሆነ ሴል ኦፍ የሚጀምርበት ስትሮንግ የሆነ የሴል ሙቭ የሚጀምርበት ፖይንት ነው። ለምሳሌ በዚህኛው ኬዝ ይሄ የናዝዳክ ፕራይስ አክሽን የናዝዳክ ፕራይስ አክሽን ነው። ሶ ማሲቭ የሆነ ሴል የሚጀምረው ከዚህ ጋር ነው። እንደን በሌላ ኮንቴክስት ካያችሁት ከዚህ ተነስቶ እስከዚህ ድረስ ናዝዳክ ይሄኛው እንደ ሰፕላይ ዞን ሊቆጠር ይችላል። እዚች ጋር ደግሞ ያለችው እንደ ዲማንድ ዞን ተደርጋ ልትቆጠር ትችላለች። ያለው ጀነራል ሲምፕል የሆነ ዴፊኒሽን ይሄ ነው። ጀስት ሂውሪስቲክ የሆነ ዴፊኒሽን ነው ቱ ቢ ኦነስት። እና ይህንን ዴፊኒሽኑን እንዴት አድርጋችሁ በኦክሽን ማርኬት ቲዮሪ በደንብ ቡስት ማድረግ እንደምትችሉ ና ስፔሻሊ ደግሞ ሰፕላይ ኤንድ ዲማንድ በዚህ ጀስት ኤክስትሪም ፖይንቶች ላይ ብቻ እንደማይገኝ ላይክ ኢቨን መሀል ላይ የማርኬቱ ሙቭመንቱ ላይ መሀልም ላይ ሊገኝ እንደሚችል እሱን አሳያችኋለሁ። ሶ መጀመሪያ የምናደርገው ነገር ምንድነው? ሌትስ ድሮ ዩዥዋሊ ቮሊዩም ፕሮፋይላችንን ድሮ እናደርጋለን። እንደን ቮሊዩም ፕሮፋይላችንን ድሮ ካደረግን በኋላ ዊል ሲ እዚህ ጋር እንደምታዩት ዴር ኢዝ ትልቅ የሆነ የባይንግ ብሎክ አለ። እንደን እዚች ጋር ካያችሁ ትልቅ የሆነ የሴሊንግ ብሎክ አለ። ሞር ስፔሲፊካሊ እነዚህ ቦታዎች እንደ ዲማንድ ና እንደ ሰፕላይ ተደርገው ሊቆጠሩ ይችላሉ። ግን ኦቨርኦል በደንብ ኤጃችሁ ሪፋይን ማድረግ ከፈለጋችሁ ዊኒድ ትልቅ ፒክቸር ያስፈልገናል። ባይንግ ፕሬሩን ከሴሊንግ ፕሬር ጋር ኮምፔር አድርገን ኢፍ ዜር ኢዝ ዩኒክሊ ትልቅ የሆነ ለምሳሌ አግሬሲቭ የሆነ ባይንግ ፕሬር አዛት ፕራይስ ሌቭል ካለ ወይም ኮምፔርድ ቱ ከሴለሮች አንጻር ያንን ዞን ዲማንድ ዞን እንለዋለን። እንደን በተቃራኒም ደግሞ ትልቅ የሆነ የሴሊንግ ፕሬር በየሆነ የፕራይስ ሌቭል ላይ ካለ ኮምፔር ቱ ባየርስ ያንን ሰፕላይ ዞን እንለዋለን። ኦፍ ኮርስ እያወራን ያለነው አሁን ላይ ስለ አግሬሲቭ ፓርቲሲፓንት ነው። ፓሲቭ እና አግሬሲቭ ሊኩዲቲ ተብሎ በሁለት ይከፈላል። አሁን እያወራን ያለነው ኢዝ አግሬሲቭሊ ለምሳሌ ባይ ማድረግ አለባቸው። ያ ባይ ዲማንድ ሲኖር እንደ ዲማንድ ዞን ይቆጠራል። እንዘን እንደ ሰፕላይ ዞን የሚቆጠረው አግሬሲቭ የሆነ የሴሊንግ ፕሬር በዛ ፖይንት ሲኖር ነው ወይን ኮምፔር ቱ ባየርስ። ሶ ጀነራሊ ያለው ከዚህም በፊት በፉትፕሪንት ቻርት ቪዲዮ ሰርቼ አሳይቻችሁ እንደነበረው ኢምባላንስ አለ የሚባለው ለምሳሌ ቢትዊን ባየርስ ቢትዊን አት ስፔሲፊክ ፕራይስ ፖይንት በባየሮች ና በሴለሮች መካከል ኢምባላንስ አለ የሚባለው ጀነራሊ ያለው ኢንዱስትሪ ስታንዳርድ ምንድን ነው? ኢፍ ዘ ባይንግ ፕሬር ኢዝ ግሬተር ዛን ዘ ሴሊንግ ፕሬር በ300% ወይም ደግሞ በ3 እጥፍ የሚበልጥ ከሆነ ዊ ኮል ዛት ባይ ሳይድ ኢምባላንስ አለ ይባላል። እንደን ቫይስ ቨርሳ ደግሞ በሴለሮችም ሳይድ አግሬሲቭ የሆነ የሴል ፓርቲሲፔሽን በዛ ፕራይስ ሌቭል ከባይንግ ፓርቲሲፔሽን በ3 እጥፍ የሚበልጥ ከሆነ ያንን ምን እንለዋለን? የሴል ሳይድ ኢምባላንስ እንለዋለን። ሶ ሲሚላር የሆነ ሀሳብ ነው። እዚህ ጋር ተመሳሳይ የሆነ ሀሳብ የቮሊዩም ፕሮፋይላችን ላይ እናመጣዋለን። ሶ በቀላሉ ምን ማድረግ እንችላለን? እዚሁ ቮሊዩም ፕሮፋይል ቱላችን ላይ የኢምባላንስ ዞኖቹን አክቲቬት እናደርጋቸዋለን። ከረንትሊ እዚህ ጋር እንደምታዩት የኢምባላንስ ሬሽዮ 3 ነው። 3 ማለት አትሊስት 3 ታይምስ መብለጥ መቻል አለበት የሴሊንግ ፕሬር ከባይንግ ፕሬር ኦር ደግሞ የባይንግ ፕሬር ከሴሊንግ ፕሬር ማለት ነው። እንደዛ መሆን አለበት። ዚስ ኢዝ ጀነራል ያለው ሩል ይሄ ነው። እንደን ከዛ በኋላ ምን እናደርጋለን? ቀጥሎ ይችን ቁጥር 3 ታይምስ የምትለዋን ትዊክ እያደረግን ሞር ማርኬቱ ለምሳሌ ለስ ቮላታይል በሚሆንበት ጊዜ ይችን ቁጥር ወደ ታች መቀነስ እንችላለን። ቢኮዝ በጣም ቮላታይል ሲሆን ነው ማርኬቱ በዚህ ሌቭል ትልቅ ኢምባላንስ የምናገኘው ማለት ነው። ሶ አሁን ለምሳሌ እዚች ጋር ያለችውን ቁጥር ወደ 2 ድሮፕ ስናደርጋት ሞር ዞኖችን እዚህ የቮሊዩም ፕሮፋይል ቱላችን ላይ ሞር የሰፕላይ ዲማንድ ዞኖችን እናገኛለን ማለት ነው። ሶ ለዚህ ኤግዛምፕል ይችኛዋን ቁጥር እንያዛት፣ 2ን እንያዛት ና እንሂድ። ሶ እዚህ ጋር እንደምታዩት ትልቅ የሴል ሳይድ ኢምባላንስ አለ። ያ የሴል ሳይድ ኢምባላንስ ብዙ ሴለሮች እዚህ ጋር ኮንትራታቸውን ብዙ የሴል ኮንትራቶች ኤግዚኪዩት ተደርገዋል ማለት ነው። ሶ እንደምታዩት ቀጣይ ቀን ማርኬት ላይ ይህም ቮሊዩም ፕሮፋይል ድሮ ያደረግነው በዚህ ከዚች እስከዚች ባለው ሬንጅ ነው which is የአንድ ቀን አርቲኤች ሴሽን የናዝዳክ አርቲኤች ሴሽን ይዘን ነው ድሮ ያደረግነው።
ሶ እዚህ ጋር ሲመጣ ካያችሁት እዚች ፕራይስ ሌቭል ላይ በጣም ሴንሲቲቭ ነበረ። እዚች ጋር እየደረሰ ይመለሳል። ሶ አዚ ሰፕላይ ዲማንድ ትሬደር እዚች ጋር ለምሳሌ የትሬዲንግ ትሬዎቻችንን ቴክ ለማድረግ ይህንን እንትን ልንጠቀምበት እንችላለን። ለምሳሌ ጀስት ይሄ ቀን ካለቀ በኋላ ራሱ ትሬድ እናደርገው ብንል አንድ ኢንትሪ እዚህ ጋር እናገኛለን። አናዘር ኢንትሪ እዚህ ጋር እናገኛለን። አናዘር ኢንትሪ እዚህ ጋር እናገኛለን። ሶስተኛ ኢንትሪ እዚህ ጋር እናገኛለን። አብዞርፕሽን እየጠበቅን እንደን አናዘር ሜቢ ኮንዘርቫቲቭ የሆነ ኢንትሪ እዚህም ጋር ልናገኝ እንችላለን። አራውንድ ዚስ ኤሪያ ትልቅ ኤ ዞን ፍሊፕ ተደርጎ ላይክ ስለታለፈ ሌላም ኢንትሪ ልናገኝ እንችላለን። ኦቨርኦል ደግሞ ከዴይ ቱ ዴይ ቻርታችንን አፕዴት እያደረግነው ስለምንመጣ በዛ ወይ ማኔጅ ልናደርገው እንችላለን። ሶ ለሌሎች ኤግዛምፕሎችንም እዚህ ጋር ይህንንም ቮሊዩም ፕሮፋይል ቱላችንን እዚህ ጋር ድሮ እናደርጋለን። ቀጥታ የአግሬሲቭ ፓርቲሲፔሽን የነበረባቸው ሪጅኖች ያሳየናል። እንደን ቀጥታ ድሮይንግ ቱሎቻችን ጋር እንሄድና ኢምባላንስ ዞኖቹን አክቲቬት እናደርጋቸዋለን። ሜቢ የቢን ሳይዙን 0.5 ብናደርገው ሞር ለክላሪቲ ሊጠቅመን ይችላል። እንደን ዲፔንዲንግ ኦን ማርኬት ሴንሲቲቪቲ ሁለትም አድርገን ልናየው እንችላለን እዚች ፖይንት ላይ። ሶ እዚህ ጋር እንደምታዩት አክቲቭሊ የዲማንድ ዞኖቹን ማርካውት አድርጎልናል ቱሉ። እንደን እዚህ ጋር ባሉት የዲማንድ ቱሎች የዲማንድ ዞኖችን ተነስተን ትሬድ የማድረግ ቻንሳችንን ልናይበት እንችላለን። ኦቨርኦል የማርኬቱን ሴንቲሜንት እና ናሬቲቭንም አናላይዝ ለማድረግም ይጠቅመናል። በዚህ ሴንስ ለምሳሌ ይህ አግሬሲቭ የነበረው የዲማንድ ዞን ፍሊፕ ተደርጎ ፕራይስ ያንን ትራሽ አድርጎት ካለፈ ዚስ ኢዝ ኤክስትሪም አማውንት ኦፍ የሴሊንግ ፕሬዠር ነበር በዚህ ሞመንት። ሞስት ላይክሊ ሰም ትራምፕ ኒውስ ኦር ሰምቲንግ ነው የሚሆነው። ሊትራሊ ዊዚን ኤ ካፕል ኦፍ ሚኒትስ የናዝዳክ dropped around 1%. So it is probably some macroeconomic condition የማክሮኢኮኖሚክ እንትኖች ኒውስ እዚህ አካባቢ ሊኖር ይችላል። ኦር ሰም ጂኦፖለቲካል ኢቨንት ኒውስ ሊኖር ይችላል። ኦር ደግሞ ናዝዳክ ከሆነ ኦብቪየስሊ የቴክ ካምፓኒዎች የቴክ ስቶክ ሜጀርሊ ትራክ ስለሚደረጉ ሰም ኤአይ ኒውስ ኦር ሰም ሚስድ የሆነ እርኒንግ እንደዚህ አይነት ነገር አፕን አድርጎ ሊኖር ይችላል። ሶ እንደዚህ አይነት አግሬሲቭ ካታሊስቶች ሲኖሩ ይህ ትልቅ የነበረው የዲማንድ ዞናችን ዳይሬክትሊ ፍሊፕ አድርጎ እንትን ያደርጋል ማለት ነው። ሶ ኢቨን ዲማንድ ዞን ፍሊፕ ሲያደርግ ከዛም ላይ ተነስተን ትሬድ ቴክ ማድረግ የምንችልባቸውን ኦፖርቹኒቲዎች ይኖራሉ። እዚህ ጋር ለምሳሌ ዚስ ካን ቢ ይህንን ሪጅን ሄልድ ማድረግ አለመቻሉ ዚስ ካን ቢ ዋን ሴሊንግ ኦፖርቹኒቲ እዚህ ጋር ልናይበት እንችላለን። ኦፍ ኮርስ ዚስ ኢዝ ኖት የፋይናንሻል አድቫይስ። ሁሉንም ስትራቴጂዎቻችሁን በራሳችሁ ኤክስቴንሲቭሊ ሂስቶሪካል ዳታ ወስዳችሁ ቴስት ማድረግ ይኖርባቸዋል። አናዘር ሴሊንግ እንትን እዚህም ጋር ልናገኝ እንችላለን። ዜር ኢዝ ሆል አናዘር እንደዚህ አይነት ትሬዶችን ለመግባት ዜር ሆል አናዘር ሎጂክ። እሱም ላይ ቪዲዮ እንድሰራላችሁ የምትፈልጉ ከሆነ ጀስት ኮሜንት ላይ ያሳውቁኝ። ሌትስ ቴክ ዋን ሞር ኤግዛምፕል በደንብ ክሊርሊ ማየት የምንችልበትን አንድ ኤግዛምፕል እንውሰድ። ሌትስ ቴክ ከዚች እስከዚች ያለውን ቮሊዩም ፕሮፋይላችንን ፕሎት እናደርጋለን። ዋንስ ፕሎት አድርገን ከጨረስን በኋላ የኢምባላንስ ዞናችንን አስ ዩዥዋል አክቲቬት እናደርጋለን። እንደን ትሬሽሆልዱን ወደ 2 እንቀይረዋለን። ኦኬ ሶ የኢምባላንስ ዞናችንን አክቲቬት አድርገነዋል። ሌትስ ቼንጅ ዘ ትሬሽሆልድ ወደ 2 ዛት ሚንስ 2 ታይምስ ፕሪቪየስሊ 3 ታይምስ ነበረ እየፈለግን የነበረው አሁን 2 ታይምስ ሞር ነው የምንፈልገው ማለት ነው። we can even play conservatively depending on the session 1.5 አድርገን ሞር እንትኖችንም ማየት እንችላለን። it's just ይሄንን ቁጥር depending on the volatility እኛ ራሳችን adjust እያደረግን እንትን የምናደርገው ቁጥር ነው። generally 3 is the industry standard but who says like እንደ ቮላቲሊቲ ሴሽኑ ለኛ የሚመቸን እንትን አዳፕት ማድረግ አንችልም ማለት አይቻልም። ሶ አዳፕት ማድረግ ይኖርብናል። በዚህኛው ኮንቴክስት ይሄን ቮሊዩም ፕሮፋይል ድሮ ያደረግነው ከዚች እስከዚች ባለው ፕሌስ ነው። it is this area ነው ቮሊዩም ፕሮፋይሉን ፕሎት የተደረገው። ሶ ኔክስት ዴይ ላይ this is the next day ፕራይስ አክሽናችን ነው። አንድ ኢንትሪ እዚች ጋር ባለችን ቫልዩ ኤሪያ ሎዋችን አካባቢ ባለች እንትን አንድ ኢንትሪ እዚህ ጋር እናገኛለን። ሜቢ እዚህ ጋር ቀጥታ ዳይሬክትሊ ስላለፈው also this is 1 minute at least
የ3 ሚኒት ፓተርን ኤክስፔክት ማድረግ ሊጠበቅብን ይችላል። ሶ ፕሮባብሊ እዚህ ጋር የሆነ ትሬድ ቴክ እናድርግ ብንል ሞስት ላይክሊ ብሬክ ኢቭን ይሆናል። ዚስ ዊል ሞስት ላይክሊ ቢ ብሬክ ኢቭን ዲፔንዲንግ ኦን ደ ሪስክ ቱ ሪዋርድ ትሬሽሆልዳችን። ዚስ ዊል ቢ ኤ ዊን ኦብቪየስሊ። ከዚህ ተነስቶ ወደ ቀጣዩ የሰፕላይ ዞን ነው ቪዚት ያደረገው። this is going to be a break even trade. እዚህ ጋር አንድ ሎስ ይኖረናል እዚህ ጋር and maybe እዚችም ጋር ሌላ ሎስ ሊኖረን ይችላል። ጀስት ማይነር ሎሶች ናቸው፣ ግን ያው የሰፕላይ ዲማንድ ስትራቴጂ ስለሆነ አሳን ኤግዛምፕል እዚች ጋር 0.5 አር ከሆነ እንትን ብለን የነበረው በዚህ ትሬድ ሙሉ ትሬዱን ቴክ አድርገን ባክ ቱ ባክ እነዚህን ሁለት ትሬዶች ቴክ ብናደርግ ራሱ አራውንድ 6 አር የሆነ ጌን ሊኖረን ይችላል። ሶ እነዚህን እንትኖች ቱሉ መጠቀም ሞር ፕሪሳይዝ የሚያደርገው ሰፕላይ እና ዲማንድ ኤክስትሪሞች ላይ ብቻ አይደለም የሚገኙት። ፕሪቪየስሊ በነበረው ሎጂክ ሰፕላይ እና ዲማንድ ስትሮንግ የሆነ ሴሊንግ ሙቭ የሚጀምርበት ቦታ ከሆነ ሰፕላይ ይባላል፣ ስትሮንግ የሆነ ባይንግ ሙቭ የሚጀምርበት ቦታ ከሆነ ደግሞ ዲማንድ ዞን ይባላል ነው። ነገር ግን ያንን ሰፕላይ እና ዲማንድ ዞን አግሬሲቭ የሆነ ፓርቲሲፔሽን ጀስት ሎጂካሊ ኦር ማቴማቲካሊ ፎርሙሌት እናደርገው ካልን technically supply zone is the amount of sell side participation, aggressive sell side participation is at least 2 times more than your buying participation and vice versa በዛኛውም ኮንቴክስት ማለት ነው። ሶ እንደዚህ ያደረገን ትሬዶችን ቴክ ማድረግ እንችላለን። this is ብዙ ትሬዶችን ላይክ እንዳልኳችሁ ስታቲስቲካሊ ቴስት ማድረግ ይኖርባቸዋል፣ ግን ትናንሽ ትሬዶችን ሉዝ ተደርጎ at the same time ደግሞ ዊን የሚደረግበትም ትሬድ threshold ትልቅ ነው። ስለዚህ this is maybe a low win rate but high risk to reward or high reward to risk አይነት ስትራቴጂ ተደርጎ ሊወሰድ ይችላል ማለት ነው። ሶ ሰፕላይ ኤንድ ዲማንድን በዚህ አድርጋችሁ ቡስት ማድረግ ትችላላችሁ። ሌላ በዚህ ስለ ኦፕሽን ማርኬት ቲዮሪ አድቫንስድ ስለሆኑ የኦርደር ፍሎ የኦፕሽንስ አናሊሲስ ላይ ኢቨን የክሪፕቶ ላይ ቪዲዮ እንሰራላችሁ የምፈልጉ ከሆነ ኮሜንት ላይ ድሮፕ አድርጉት። ጥያቄ እኔ አስተያየት ካላችሁ ኮሜንት ላይ ንገሩኝ። ፒስ